በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። መጽሐፈ ኢዮብ ምዕራፍ 33 ቁጥር 14። እንደሱ እንደ አምላካችን ፈቃድ ሁላችንም በዚህ ርዕሰ ጉዳይ ላይ እስከዛሬ በተለያዩ የቤተክርስቲያናችን ትምህርቶች ተገናኝተን ስንወያይ ነበረ። ለዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ አድርሶልን ለህይወት ለመለወጥ ለጽናት እርሱን አምላካችን ለማወቂያ ከሁሉ በላይ ደግሞ በዚች በእናታችን በቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን ሰዎችን በነጻች በጎላች በተረዳች እምነት ጸንተን እርሱን አምላካችንን ጠርተን ያችን መንግስቱን እንወርስ ዘንድ በይቅርታውና በቸርነቱ ለዚያ እንዲያደርሰን በተለያየ መልኩ ከምንሰማው ትምህርቶች እንግዲህ አንዱ የሆነውን የቃሉ ባለቤት ለዛሬም በአንድም በሌላም የሚያስተምረንን በተለያዩ ርዕሰ ጉዳዮች መማማራችንን እንቀጥላለን። አዎ አምላካችን ለፍሬደ በረከት ያድርግልን፣ የቸርነቱን ስራ ይስራልን። ቀዳሚ የምንመለከተው ንቅሳት ይገባልን፣ መቼስ ተጀመረ የሚለውን ነው። ከዛ ደግሞ ሌሎቹን እናስከትላለን። ንቅሳት ይገባል አይገባም ብሎ ብይን ወይም ፍርድ ለመስጠት ንቅሳት የተጀመረበትን ምክንያት ማወቅ ጠቃሚ ነው። ምክንያቱም ንቅሳት የተጀመረው በአጼ ዘርዓ ያዕቆብ ዘመነ መንግስታቸው ከ1426 እስከ 1460 ዓመተ ምህረት ነው። በዚህ ዘመን የተጀመረበት ምክንያትም በዚህ ዘመን በህዝቡ ዘንድ ከፍተኛ የሆነ አምልኮ ባዕድ ስለነበረ ንጉሱም ለሃይማኖቱና ለቤተ ክርስቲያኒቱ የሚያስብ እንደ ቆስጠንጢኖስ ርቱዐ ሃይማኖት መብዝሔ ትሩፋት ነበርና፣ በዚያውም ላይ የተማረ ሊቅ ስለሆነ ይህን ጉዳይ በአጽንኦት ከተመለከተው በኋላ ነገሩ በአጭር ጊዜ መፍትሄ የማይሰጠው ከሆነ አደገኛ አካሄድ እንደሆነ ስለተረዳ መፍትሄ ለማግኘት ስራ ጀመረ። በዘመኑ ይመለክ የነበረው ወይም ህዝቡ ባዕድ አምልኮ ይፈጽምበት የነበረው ባዕድ አምላክ ደስክ ይባል ነበር። ስለዚህም አስቀድሞ በአዋጅ ለደስክ የሰገደ ወይም የሰዋ ወይም ደስክን አምላክ ብሎ የጠራ ሁሉ ቤቱ ይበረበራል፣ ይዘረፋል፣ ይቃጠላል፣ ሀብት ንብረቱ ይወረሳል ብሎ ካስነገረ በኋላ ህዝቡ እንደ እስራኤል ዘስጋ ፍቅረ አምልኮ ባዕድ አሸንፎት ነበርና የማይመለስ ቢሆን ለራሱ ልጆች እንኳ ሳይራራ የአካል ቅጣት መውሰድ ጀመረ። በዚህ ምክንያት ህዝቡ ከመፍራቱ የተነሳ በንጉሱ ሀሳብ ሲስማማ፣ ንጉሱ ደግሞ ህዝቡ ሃይማኖቱን የሚያስታውስበት በየዕለቱ የሚያየው ምልክት በግንባሩ፣ በደረቱ፣ በመዳፉ፣ በክንዱና በተለያየ አካል ክፍሉ ላይ በመስቀል ቅርጽ እንዲነቀስ አደረጉ። ይህም እስከዛሬ ድረስ በብዙ አካባቢዎች ላይ የሚታይ ሀቅ ነው። ሊቁ አባ ጊዮርጊስ ዘጋስጫ ግን ፍሬምናጦስ ወይም አባ ሰላማ በመጣ ጊዜ ሴቶች ግንባራቸው ላይ የመስቀል ንቅሳት ይነቀሱ እንደነበር ሲናገሩ፣ እነሱም የኢትዮጵያ ሰዎችን ባህል እያደነቁ ተቀመጡ፣ እንደምናመኑም ይሉም ነበር። ለስላሴ ስም እንዲሰግዱ መጸለያ ወይም ቤተ ጸሎት ሲሰሩ አይተዋቸዋልና በሴቶቻቸውም ራስ ላይ የመስቀል ምልክት እያዩ እጅግ ያደንቁ ነበር፣ እግዚአብሔርንም ያመሰግኑታል። ያለ ስብከት እምነትን አድሏቸዋልና ያለ ሐዋርያ ሃይማኖትን መቀበልንም። መጽሐፈ ምስጢር ምዕራፍ 5 ቁጥር 39። እንዲህ ሃይማኖትን ለመመስከር ነገረ መስቀሉን በየዕለቱ ለማሰብ በመስቀል ቅርጽ መነቀስ መልካም ተግባርና የሚበረታታ ነው። ነገር ግን ለጌጥ ብሎ ሰውነትን መነቀስ በኦሪቱ ገላችሁንም አትንቀሱት እኔ እግዚአብሔር አምላካችሁ ነኝ እንዳለ ዘሌዋውያን ምዕራፍ 19 ቁጥር 28፣ እንዲሁም በሐዲስም እግዚአብሔር የፈጠረለትን መልክ መለወጥ፣ መከተብ፣ መጠቆር አይገባም ብሎም ስለታዘዘ ኃጢአት ነውና አይገባም። እንዲያውም ወንድስ እንዲከናነብም ሆነ ጸጉሩን እንዲያሳድግ አልተፈቀደለትም። ይህም ቢያደርግ እንደ ውርደት ይቆጠርበታልና ራሱን ተከናንቦ የሚጸልይ ወይም የሚያስተምር ወንድ ሁሉ ራሱን ያዋርዳል፣ የክርስቶስ ምሳሌ ስለሆነ በክርስቶስ ገዥ አለበት ያሰኛልና ወይም ያሰኝበታልና። እንዲሁም ጌታ በዚህ ዓለም 33 ዓመት ከሶስት ወር ሲኖር በዚህ ቀን ተከናነበ የሚለው የለምና፣ ወንድ ግን ጠጉሩን ቢያሳድግ ነውር ነው፣ ይላጭ፣ አያሳድግ፣ አይከናነብ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 4 ጀምሮ። የራስህን ጸጉርም አታሳድግ፣ ጸጉርን ማሳደግ ለወንድ አይገባምና መሰራትም አይገባምና ጽህምህንም መቆረጥ አይገባም፣ አርያውን መለወጥ ሴት ነኝ ማለት ነውና
እንዲል መጽሐፈ ምዕራን ገጽ 23 ፍትህ መንፈሳዊ አንቀጽ 11 ቁጥር 422 ዘሌዋውያን ምዕራፍ 19 ቁጥር 27 ይህንም ስናደርግ መስቀል ለኛ ለክርስቲያኖች ሁሉ ነገራችን የመዳናችን አርማ መሆኑን ለሌሎች ኢአማንያንን ሰብካለን እናውጃለን አሁን በተግባር እንደሚታየው አንዳንድ የሰም ክርስቲያኖች በተለያዩ የሥራ መስኮቻቸው ላይ በሚገኙበት ጊዜ መስቀልን ባንገት ማሰር የኋላ ቀርነት ምልክት አድርገውት ባዶ አንገታቸውን ሲሄዱ ይታያሉ ይህም የሚያሳየው እነዚህ ሰዎችና መሰሎቻቸው በሚያምኑበት እምነት እንደሚያፍሩ ነው ነገር ግን እነዚህ ሰዎች ሊገነዘቡት የሚገባው አብይ ጉዳይ በሰው ፊት ለሚመስክርልኝ ሁሉ እኔም በሰማያት ባለው አባቴ ፊት መስክርለታለሁ በሰው ፊት የሚክደኝን ግን እኔም በሰማያት ባለው አባቴ ፊት እክደዋለሁ ሲል ክርስቶስ የተናገረውን የማይታበል ቃል ነው ማቴዎስ ምዕራፍ 10 ቁጥር 32 ዳግመኛ ለራሳችን እከብራይል ክቡር እጻድቅ አይል ጻድቅ ክርስቶስ ስለኛ በመስቀሉ የከፈለውን ዋጋ እናስባለን በሌሎች ሀገራት ያሉ ክርስቲያኖች ክርስቶሳውያን መሆናቸውን ለማሳወቅ በመዳፋቸው ላይና በክንዳቸው ላይ የመስቀል ምልክት ይነቀሳሉ በእኛም ሀገር ክርስቲያን የሆነ ሁሉ ባንገት ማተቡ መስቀል ያስራል ይህም በተወለደ በ40 በ80 ቀን ስመ ክርስትና ሀብተ ወልድና ካገኘበት ጊዜ ጀምሮ ተፈጻሚ ይሆናል ምንም መስቀል ማሰር ክርስቲያን ለመሆን ማስረጃ ባይሆንም ምክንያቱም ሳያምኑበት ለጌጥ ብቻ የሚያስሩታሉና ከቤተ ክርስቲያኒቱ የትውፊት ስርዓት አንዱ አካል በመሆኑ ክርስቲያን ሆኖ መስቀል ባንገት አለማሰር አይቻልም አንዳንድ ሰዎች እንደሚሉት እምነት በልብ ነው መስቀል ባላስር ምን ችግር አለው የሚል ቢኖር ግን ቅዱስ ጳውሎስ ኢየሱስ ጌታ እንደሆነ በአፍ ብትመስክር እግዚአብሔርም ከሙታን ለይቶ እንዳስነሳው በልብ ብታምን ትድናለህ በልቡ የሚያምን ይጸድቃልና በአፉም የሚመስክር ይድናልና ሲል እንደተናገረው ሮሜ ምዕራፍ 10 ቁጥር 9 ሃይማኖት በልብ አምኖ በአፍ የሚናገሩት በመሆኑ የሃይማኖት መገለጫ የሆነውን ነገር ለሌሎች ላለማሳየት መሰወር ወይም አለማድረግ ለሃይማኖታችን ያለንን አመለካከት አጉልቶ የሚያሳይ ነው ስለሆነም መስቀል የቤተክርስቲያናችን አንጦራብት ከታቦት ቀጥሎ የነዋያ ቅድሳት ሁሉ አበጋዝ ነው እናም መስቀል መልዕልተ ሁሉ ነገር ያድነን እምጸር ብሎ ቅዱስ ያሬድ እንደተናገረው ክርስቲያን የሆነ ሁሉ በመስቀሉ ይጠቀምበት ዘንድ ይገባዋል ስለዚህም ሁሉ ጊዜ በዘወትር ጸሎታችን መስቀል ኃይልነ መስቀል ጽንነ መስቀል ቤዛነ መስቀል መድኃኒተ ነፍስነ አይሁድ ከህዱ ነነሳ አመነ ወእላ አመነ በመስቀሉ ድህነ ሞገሰ መስቀሉ ወሀብተ ረድኤቱ ያሉ ምስሌነ እያልን ጸልያለን እንግዲህ መስቀል ኃይላችን ነው ኃይላችን መስቀል ነው የሚያጸናን መስቀል ነው መስቀል ቤዛችን ነው መስቀል የነፍሳችን መዳኛ ነው አይሁድ ይክዱታል እኛ ግን እናምነዋለን ብለን በየለቱ በዘወትር ጸሎታችን እንደምንደግመው ማለት ነው ስለዚህ ከብዙ በጥቂቱ ከሙሉ በከፊሉ ከንቅሳት ጋር በተያያዘ አመጣጡንና በተለይ ደግሞ እንዲሁ የማይገባ ነገር በሰውነት ላይ ማድረግ አግባብ እንዳልሆነ በተለይ ግን እምነታችን ምን መሰከረበትን የመስቀልን ነገር ማድረግ ምንም የሚያሳፈር እንዳልሆነ በዚህ መልኩ የተረዳንበት እንደሆነ አምላካችን ባንድም በሌላም ለዛሬ ያስተማረን የመከረን የመጀመሪያው መልእክታችን ወይም ትምህርታችን ነው ቀጣዩ ከስዕለት ጋራ የተያዘ ጉዳይ ነው ሳአለ ለመነ ከሚል ግስ የተወሰደ ሲሆን ስዕለት ማለት ለመና ምልጃ አስተብቆት ፍላጎት ጸሎት ማለት ነው ይሄ ደግሞ ማንኛውም ሰው ስለሚፈልገው ነገር ለራሱ ከእግዚአብሔር ጋር ቃል ኪዳን የሚገባበት ነው ይህም እግዚአብሔርን በእምነት ይህን ብታደርግልኝ ለክብር መገለጫ ይሄን አመጣለሁ ብሎ የሚካሄዱት ወይም ቃል የሚገባቡበት ነው በጻአትስ ሰው በራሱ ወይም በልጁ ወይም በገንዘቡ ስዕለቱን ለመፈጸም በሕግ ከፈጣሪው ጋር የገባው ቃል ኪዳን ነው ክብር ምስጋና ይግባውና ከልዑል ዘንድ በጎ ፍላጎትን ለማግኘት በሐሳቡ ይናገረው በእግዚአብሔርና በራሱ መካከል ቃሉን ይወስን ወይም የሚሻውን ነገር ባገኘ ጊዜ ስዕለቱን ይፈጽም ዘንድ የሚወደው ምስክር ቢሆነው እርሱ የሚሻዋልና ብሎ ፍትህ መንፈሳዊ አንቀጽ 18 ቁጥር 677 ላይ ተገልጿል ለሕዝበ እስራኤልም የስዕለት ሕግ ተሰርቶላቸው ነበር ለእስራኤል ልጆች እንዲህ ብለህ ንገራቸው ማናቸውም ሰው ስለ ነፍሱ ቤዛ ለእግዚአብሔር ስዕለት ቢሳል አንተ እንደምትገምተው መጠን ስለ ሰውነቱ ዋጋውን ይስጥ ይላል ዘሌዋውያን 27 ለምሳሌ ያዕቆብም እንዲህ ብሎ ስለተሳለ እግዚአብሔር ከኔ ጋራ ቢሆን
በሚሄድባትም በዚች መንገድ ቢጠብቀኝ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ ወደ አባቴም ቤት በጤና ቢመልሰኝ እግዚአብሔር አምላኬ ይሆንልኛል። ለሐውልት ያቆምኳት ይች ድንጋይ የእግዚአብሔር ቤት ትሆንልኛለች። ከሰጠኸኝም ሁሉ ለአንተ ከአስር እጅ አንዱን እሰጥሃለሁ ብሎ ከተሳለ በኋላ ስዕለቱ ተፈጽሞለታል። ዘፍጥረት 28 ቁጥር 20፣ ዘፍጥረት 32 ቁጥር 9። እስራኤልም ለእግዚአብሔር ይህን ሕዝብ አሳልፈህ በእጃችን ብትሰጠን እርሱንና ከተሞቹን ህርም ብለን እናጠፋቸዋለን ብለው ስለተሳሉ እግዚአብሔርም የእስራኤልን ድምፅ ሰማ ይላል ዘሁልቁ ምዕራፍ 21 ቁጥር 2። ዮፍታሔም በእውነት የአሞንን ልጆች በእጅ ያሳልፈ ብትሰጠኝ ከአሞን ልጆች ዘንድ በደና በተመለስኩ ጊዜ በቤቴ ደጅ ወጥቶ የሚቀበለኝን ለእግዚአብሔር መስዋዕት አድርጌ አቀርበዋለሁ ብሎ ለእግዚአብሔር ስለተሳለ ይላል መጽሐፈ መሳፍንት ምዕራፍ 11 ቁጥር 30። የሚገርመው ነገር ዮፍታሔ የተሳለው ስዕለት ወይም ደግሞ ተፈጽሞለት መጀመሪያ የተቀበለችው የራሱ ልጅ ነበረችና በኋላ የወለዱት ምንድን ነው የተናገሩት ከሚጠፋ የወለዱት ይጥፋ የሚል አባባልም አለና የራሱን ልጅ መስዋዕት አድርጎ አቅርቧል። ስዕለቴ ባይፈጸምስ ልስጥን ነው ቀርጣዩ ደግሞ ከስዕለት ጋር የምናየው። ማንም ሰው ስዕለት ሲሳል ወይም ቢሳል ስዕለቱም ተፈጻሚነት ባይኖረው ችግሩ የእርሱ እንጂ የእግዚአብሔር አይደለም። ምክንያቱም እግዚአብሔር ስራውን የሚሰራበት ጊዜና ቦታ አለውና። ጊዜ ገቢር ለእግዚአብሔር፣ ለእግዚአብሔር የሥራ ጊዜ አለው እንዳለ መዝሙር 118። እንዲሁም እግዚአብሔር ቸርና ሩሩህ አምላክ በመሆኑ የሚያስፈልገንን እንጂ የምንፈልገውን አያደርግልንምና። ይህም ማለት እኛ የምንፈልገው እንዲደረግልን ብለን ስዕለት የተሳልንለት ነገር በሐሳብ ደረጃ እንጂ በተግባር አላየነውምና። ምናልባት በተግባር ተደርጎ ብናየው ላንፈልገው እንችላለንና። ስለዚህም ዮሐንስ አፈወርቅ ይህንኑ ሲናገር ሰው እንኳ አላዋቂ ቢሆን ወይም ሲሆን ቤተሰቡን ሰርቶ ቀጥቶ ለማኖር የሚረባውን የሚጠቅመውንና የማይጠቅመውን ነገር ካወቀ ከመታሰቧ አስቀድሞ ሳትነገር ሳትደረግ የሰውን ሕሊና መርምሮ የሚያውቅ እግዚአብሔርማ ይልቁን የሚረባውን የሚጠቅመውን የማይረባውን የማይጠቅመውን እንደምን ያውቅ ይሆን? ለሰው የሚረባውንና የሚጠቅመውን አውቆ ይሰጠዋልና ዕዳ የሚሆንበትንም አውቆ ይነሰዋልና አለ በድርሳኑ ምዕራፍ 2 ቁጥር 316። እግዚአብሔር ግን ይህን አስቀድሞ የሚያውቅ አምላክ በመሆኑ ሊጎዳንና በኋላም ልንጸጸጥበት የምንችለውን ነገር አያደርግብንም። ስለዚህም ሰው የማይገባውን ይሻል፣ ጥቅም ስለማይሆነውም ነገር ይጸልያል። እግዚአብሔር ግን ደስ እንደማያሰኘው አውቆ ያስቀርበታል። ይህን ግን ለሚወደው ሰው ያደርጋል፣ ለማይወደው ግን ጸሎቱን እንደፈለገው ይሰጠዋል። መጽሐፈ ምስጢር ምዕራፍ 24 ቁጥር 11። በዚህም ያላደረገልን ለእኛ በማዘን መሆኑን አውቀን እንዳደረገልን አድርገን የተሳልነውን ስዕለት እንሰጣለን። በዚያውም ላይ ያልተፈጸመበትን ምክንያት እግዚአብሔር እንጂ እኛ እናውቀውምና ብታደርግልኝ አደርግልሃለሁ ብሎ የተሳሉትን ስዕለት ማስቀረት ኃጢአት ነው። አረጋዊ መንፈሳዊውም ለምኖ ቶሎ ስለማይፈጸምበት ምክንያት ሲናገር፣ ነገር ግን አንተ የምትሻቸው ሀብታት በጊዜው ጊዜ ይሰጡሃል። ይህን የሚያስረዳ ነገር በሀገር ዝናብ ሳይዘንብ ብዙ ወራት የሚኖር አይደለም። እጽዋት ብዙ ጊዜ ውሃ ይጠጣሉ፣ አእጹ ግን በጊዜው ጊዜ ያብባሉ ያፈራሉ። እንዲሁም ሁሉ ጻድቃን ሁልጊዜ ትሩፋት ይሰራሉ፣ ጸጋ ክብር ግን በጊዜው ጊዜ ይሰጣሉ። ገበሬም ዕለቱን ዘርቶ ዕለቱን መከር ሊደርስለት ይወዳል። ነገር ግን ለመከሩ ሁሉ የታወቀ ዘመን አለው። እንደዚሁም ሁሉ አባትም አይቻለውም እንጂ የሚቻለው ቢሆን ልጁ ዕለቱን ተወልዶ የ30 ዓመት ጎልማሳ ሊሆንለት ይወዳል። ነገር ግን የአካል ማደግ በምኞት የሚገኝ አይደለም። ወይን የተከለም ዕለቱን አፍርቶለት ፍሬውን ሊበላ ይወዳል። የወይን መከር በደረሰ ጊዜ ፍሬውን ይበላል እንጂ። እንደዚሁም ሁሉ ለባህታዊ ጸጋው በጊዜው ጊዜ ይሰጠዋል እንጂ ያለ ጊዜው አይሰጥም። ክረምት እስኪወጣ ድረስ ጠብቅ። ክረምት ከወጣ በኋላ አዝርዕትን አትክልትን በተክል ቦታ አብበው አፍርተው ታያቸዋለህ። እንደዚሁም ሁሉ ዘመነ መከራ እስኪያልፍ ድረስ ታገስ። ሀብታት ምስጢራትን በነፍስ በስጋ አድረው ታያቸዋለህ። መከር ደርሶልህ ፍሬውን በበላህ ጊዜ በረሃብ አትሞትም። ሀብታት ምስጢራትም በተሰጡህ ጊዜ ሞተ ነፍስ የለብህም። ሊያብቡ የጀመሩ አትክልትን የባህሪያቸው ያይደለ ውርጭ ሲያደርቃቸው ብዙ ጊዜ አያለሁና።
እንደዚሁም ሁሉ ንጻሐ ህሊናን ገንዘብ ሊያደርጉ የጀመሩትን የባህሪያቸው ያይደለ ቀቢጸ ተስፋ ትዕቢት ትምክት ሲያስቀርባቸው ያለውና ሀገር መከር ይደርስልኛል ብላ በተስፋ ትኖራለች። መከሩ ግን ከጥቂት ቀን በኋላ ይደርሳል። እንደዚሁም ሁሉ የጻድቃን ሰውነት በተስፋ ትኖራለች። ጸጋ ክብር ግን በጊዜው ጊዜ ይሰጣል። ህፃናት አትክልት በየጊዜው እንዲያድጉ ክብር ይግባውና የእግዚአብሔር ልጆች ጻድቃንም በእውቀት በጸጋ ፍጹማን ይሆናሉ ይላል አረጋዊ መንፈሳዊ ገጽ 273 ላይ። እንዴት ልስጥ ስዕለትን በተመለከተ ማለት ነው። ነገር ግን ስዕለት የሚሳል ሰው አስቀድሞ አውጥቶ አውርዶ አልሞ አቅዶ ተረጋግቶ አስቦ ሳይቸኩሉ መሳል ይገባል። ስለዚህም ለአምላክህ ለእግዚአብሔር ስዕለት በተሳልክ ጊዜ አምላክህ እግዚአብሔር ካንተ ፈጽሞ ይሻዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ። ባትሳል ግን ኃጢአት የለብህም። በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና ከከንፈርህ የወጣውን ታደርግ ዘንድ ጠብቅ ይላል ዘዳግም ምዕራፍ 23 ቁጥር 21። ሰው ከገንዘቡ በችኮላ የተቀደሰ ነው ብሎ ቢሳል ከተሳለም በኋላ ቢጸጸት ወጥመድ ይሆንበታል። ምሳሌ 20 ቁጥር 25 ፈቃዱ አይደለምና ለእግዚአብሔር ስዕለት በተሳልክ ጊዜ ተፈጽመው ዘንድ አትዘጊ። አንተ ግን እንደ ተሳልክ ስዕለትህን ስጥ። ተስለህ የማትፈጽም ከሆነ ባትሳል ይሻላል። ለስጋ በደል አፍህን አትስጥ፣ በእግዚአብሔርም ፊት ባለማወቅ ነው አትበል። እግዚአብሔር ስለ ቃልህ እንዳይቆጣ የእጅህንም ስራ እንዳያጠፋብህ ተብሎ ተነግሯል መጽሐፈ መክብብ ምዕራፍ 5 ቁጥር 4። ሌላው ደግሞ በታላቅ ጉባኤ ክብሬ ካንተ ዘንድ ነው፣ እርሱን በሚፈሩት ፊት ስለቴን እሰጣለሁ። መዝሙር 21 ቁጥር 25 በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር እሰጣለሁ። መዝሙር 115 ቁጥር 9 እንዳለ ነቢዩ በሰው ፊት የተሳሉትን በሰው ፊት በስውር የተሳሉትንም በስውር መስጠት ይገባል ይላል። እንግዲህ ለዛሬ ከስዕለት ጋር እግዚአብሔር አምላካችን በቸርነቱ ያስተማረን የመከረን። ቀጣዩ ባንድም በሌላም ብለን ለዛሬ እንደሱ እንዳምላካችን ፈቃድ የምንከታተለው ደግሞ በከበደ ሚካኤል የቅኔ አዝመራ የተከበረው ከበደ ሚካኤል እንግዲህ በ1957 ዓ ም ከጻፉት የቅኔ አዝመራ ከተባለው እኛም በጽሁፍ ያገኘነውን በግጥም መልክ የቀረበውን ቁም ነገር ይሆናል። በአጭር ቃል ሰፊ ሀሳብ። መርዝም መድኃኒት ነው ሲሆን በጠብታ፣ እንዲሁም ለተንኮል አለው ቦታ ቦታ። ምን ቢሰለጥኑ ቢራቀቁ በጣም ሁልጊዜ ደጋግሞ ብልጠት አያዋጣም። በእጅ የተበተቡት ተንኮል ዞሮ ዞሮ ማጋለጡ አይቀርም እጅና እግር አስሮ። መጽሐፉም ይለናል ሲያስተምር ጥበብ፣ ብልሁን እንደ እባብ የዋህ እንደ ርግብ። ስለዚህ በብልጠት ተንኮል ስትሰሩ በዝቶ እንዳይገድላችሁ ገርነት ጨምሩ። ሁለት ባልንጀሮች በጣም ሲዋደዱ፣ አንደኛው በሐሰት አንደኛው ከሆዱ። ወስላታው በስራው ሲጠፋ እየከዳ፣ ሐቀኛው ግን ተርፎ ሁሉንም ሲረዳ። ደግና ክፉን ሰው እግዜር እየለየ፣ ፍርዱን በመሬት ላይ ይባላል አሳየ። የቅናት በሽታ ህመሙ የከፋ፣ የህሊናን አይኖች ጨርሶ የሚያጠፋ። በዚህ ክፉ ደዌ የሰው ልጅ ሲለከፍ፣ የተጣራው ነገር ይመስለዋል ሰፈፍ። ልቡም እያዳላ ወደ ክፋት ወገን፣ መሞትን ይመርጣል ሰውን ከማመስገን። ሕይወት ጦርነት ነው ዋጋህን የሚያሳይ፣ መታገል ግድ ነው ስትኖር በዓለም ላይ። በገዛ እጁ ወድቆ በቁሙ እየሞተ፣ መታገል ያልቻለ ልቡ እየታከተ። የሚያነሳው የለም በፍቅር በእርዳታ፣ በዚች በመሬት ላይ ፍጡር ካለበረታ። ጥንቱን አልተሰራም ለሰነፎች ቦታ። ለይቶ ለማወቅ የየሰውን ዋጋ፣ መሆን ያስፈልጋል አይምሮ የረጋ። በአስተዋይነትም መሆን ባለጸጋ። ሁሉን በማሻሻል መጨመር መቀነስ፣ የሌለውን መፍጠር ያለውንም ማደስ። መልካሙን አስፋፍቶ መጥፎውን መደምሰስ። የሚጓዝበትን አቅል እያሰመሩ ከጨለማ አውጥቶ ህዝቡን እየጠሩ ህዝብን እየጠሩ ሀሳብ እያቀዱ ሰርቶ በማሰራት ግንባር ቀደም ሆኖ ያስፈልጋል መምራት። የተማረ ሆኖ እውቀት እያበራ የቀሩትን ሰዎች በጥበብ ካልመራ ጥቅም የሌለው ነው ድካሙ ከሳራ። ፍጥረት ደስ ሲለው አንተ ግን ተክዝ፣ ሌሎች ሲመኩ አንተ ግን ፍዘዝ። አእምረው ሲያጋጊጡ መናኛውን መልበስ፣ እንዲሁም ይሻላል ሲሳሳቁ ማልቀስ። ሌላው ሲጠቃቀም ሌላው ሲረዳዳ፣ ለአንተ ይበጅሃል አውቀ ብትጎዳ። ቀኙ ግራ ሆኖ ፍጡር ሲደናበር፣ ማለት ትችላለህ እኔ አውቄው ነበር።
ብርሃንና ጽልመት መሬትና ባህር ተራራና ሜዳ ጠፈርና ምድር ሰውችና ራዊት ጠጠርና ኮከብ ውበትና ጭቃ ጉድለትና ጥበብ አብረው ተቀላቅለው ሆነው ትልቅ ማአት ስራት የሚያጡበት የብጥብስ ሰዓት መኖሩን ካመነ የሰው ልጅ በከንቱ ስራት ልስራ ብሎ ባለም ላይ መልፋቱ ያስደንቃል በጣም አውይ ሙኝነቱ አንድ አዲስ ተገንቶ ሌላው ግን ካረጀ የሚናደው ነገር ለአዲሱ ከበጀ በዘመን መለወጥ እየተነወረ ይቅር ከተባለ ልማድ የነበረ ጠቃሚ ከሆነ ሲነቀል ሲጠፋ ማፍረስም መስራት ነው ይለናል ፈላስፋ አይኔ ለውም አሉ የሰነፍ ልመና ወደ አምላክ ሲጸልይ ማታ በልቡና መንገዱ ሳይመታኝ ባቧራ በጭቃ አድርገኝ ይለዋል ላገሬ እንድበቃ እንጦጦተኝቼ አስመራ እንድነቃ እየተሻሻለ እየተለወጠ አንደኛው ከሌላው አምሮ እየበለጠ ሁልጊዜ አዲስ ነገር ሰርቶ በመሰብሰብ በኑሮ በሰራ በልማድ በጥበብ ካልተፈራረቁ ለቅሶና ደስታ ትካዜና ዘፈን ሳቅና ጨዋታ ቀይና ረንጓዴ ጥቁርና ብጫ ኑሯችን ጣም ያጣ ይሆናል አልጫ ዓለምን ካልናቀ ሰው መልካም አይሰራም ሞቱን ካላሰበ አምላኩን አይፈራም ሲቀር ያየነው ፍጥረት ሁሉ ሞቶ ልባችን በሐዘን ይኑር ተኮራምቶ ዘወትር ለተለት ባንዳንዷ ደቂቃ ይህንን ሊያስታውስ መንፈሳችን ይንቃ ሀብቱም ሰውነቱም አፈሩስ ሲገቡ መሬት የማይበላው የማይሞት ጥበቡ እውነተኛነት ነው የሰው ልጅ ገንዘቡ ይሉናል የተከበሩ ከበደ ሚካኤል የቅኔ አዝመራ በተባለው መጽሐፋቸው 1957 ከተጻፈው ለዛሬ ባንድም በሌላም አምላካችን በቸርነቱ ካስተማረን ወስደን ወደ እናንተ ያደረስነው የዚህ ሁለተኛ ክፍል አለው በሌላኛው ባንድም በሌላም ብለን ወደፊት በመናመጣው እንመለስበታለን ወደ ቀጣዩ ወደ መጨረሻው ደግሞ መርሃ ግብራችን እንለፍ የተወደደ አባት ቅዱስ ዮሐንስ አፈወርቅ ቅዱስ ሥጋውንና ክቡር ደሙን ከመቀበሉ በፊት እንዲህ ያለ ይጸልይ ነበር ከጠቢባንና ከአዋቂዎች የተሰወረውን ነገር ለኛ ለሕፃናት ነቢያትና ነገስታት ለማየት ተመኝተው ሳይውት የቀሩትን ነገር ሰጥተናልና ጌታ ሆይ የስጦታህ ባለጸግነት የማይነገርና ከሐሳባችንም በላይ ነው እኛን ለማንጻት ይህን የተሰወረ የመስዋዕት ምስጢር ባቆምክ ጊዜ ሥጋ በመልበስህ ይህን ሰጠህን የመስዋዕት በኦሪት ደም ወይም በስጋ ጽድቅ አልተሰዋም ግን በጎ መንፈሳዊ ነው ወቅለምቱም ምንም ቢሆን መንፈሳዊ ነው ስለዚህ ሰውን የምትወድ ወይ ከንፈራችንን እንድታነጻ ልባችንን እንድታጥብ ሐሳባችንን ከማናቸውም ስጋዊ ፍትወት እንድታጠራልን እንለምናሃለን የመንፈስ ቅዱስን ስጦታ ላክልን ወደ ፍርድ እንዳንወድቅ ሕያው ከሆነ ከሰማያዊ ጸጋ ለመካፈል የተገባን አድርገን ክብር ምስጋና በመንሰጠው በጌታችን በኢየሱስ ክርስቶስ ባንተና በመንፈስ ቅዱስ ስም አሜን ብሎ ይጸልይ ነበር ክብር ደውን ቅዱስ ሥጋውን ከመቀበሉ አስቀድሞ እስቲ ቀጣዮቹን ምክሮች ደግሞ አምላካችን በቸርነቱ ባንድም በሌላም የሚነግረንን በእያንዳንዳችን ልቦና ያሳድርልን ዘንድ እንስማቸው ቅጣትን ሳይሆን የቅጣት እናት የሆነውን ኃጢአትን እንፍራ ዮሐንስ አፈወርቅ ከኃጢአት ሽሽ ወደ ራስም ጠልቀ ግባ በነፍስ ውስጥ ወደ እግዚአብሔር መንግስት የሚያወጣውን መሰላል ታገኛለህ ቅዱስ ይስሐቅ ዘሶርያ ጠዋት ከእንቅልፍ ተነስተህ ሥራህን ከመጀመር በፊት የእግዚአብሔርን ቃል አጥና አንተ የእግዚአብሔር ቃል የዘወትር ወዳጅ አድርገህ የምትይዘው ከሆንክ በዓለማዊ ነገሮች ባተል ያትሆንም አትታወክም ኃጢአትም አትሰራም ዮሐንስ አፈወርቅ ልብህን ከሥጋዊ ሁከት ለይ አረጋዊ መንፈሳዊ ክፉ ሲሰራ ወንድሙን በቤቱ ለብቻ ሆኖ የሚመክረው ሰው ግን በመምከሩ አዋቂ ይሆናል አንድም ከመከራው በመክሩ አዋቂ ይሆናል ወንድሙን በአደባባይ የነቀፈ ግን ሐዘን ይጸናበታል ማሪሳቅ ወዳጁን ተሰውሮ የሚመክር ሰው ብልህ ባለመዳኒት ነው እንዲያድግም መክሮ አስተምሮ ያድነዋልና ማሪሳቅ ወንድሙን በብዙ ሰው ፊት የሚያመሰግነው ሰው እርሱ እውነተኛ ጠላቱ ነው በውዳሴ ከንቱ ይጎዳ ብሎ ነው ማሪሳቅ ማንም ቢሆን የወንድሙን የውድቀት ወሬ አይስማ ምክንያቱም በውስጡ በርሱ ላይ ከመፍረድ ይድናልና ሙሴ ጸሊም ከሐሜተኛ ጋር አትሂድ ስለማንም በክፉ የተነገረን ሐሜት አትመን ሙሴ ጸሊም ወንድሙን የሚወቅስ የሚንቀውም ወይም ስለ እርሱ ክፉን የሚናገር በእውነት ከርህራ የራቀ ጨካኝ ነው ቅዱስ ኢሳይያስ ሰውን ስትረዳው ጎሳውን ጾታውን
ሃይማኖቱን ብልሃት ትርዳው ነገር ግን በክርስቶስ ስም ርዳው ቅዱስ ዮሐንስ አፈወርቅ ለጠፉት አዛኝ ለወደቁት ማህሪ ሁን ዮሐንስ ሐጺር ለዚች ሃይማኖት የተገባ ሆነ ልትገኝ ከወደድክ ልጅ ሆይ ይህንን ተጠብቅ ዘን ተዘጋጅ ከሁሉ አስቀድሞ ፈጣሪህን እግዚአብሔርን ውደደው በፍጹም ልቦናህ በፍጹም ሰውነትህ በፍጹም ሐሳብህም ባልንጀራህን እንደራስ አድርገህ ውደድ ሰልስቱ ምዕት እንግዲህ ለዛሬ እንደሱ እንዳምላካችን ፈቃድ በክፍል 7 ባንድም በሌላም ብለን ከዚህን ቀደምም እንዳደረስናችሁ ይሄው ለዛሬም በተለያዩ ርዕሰ ጉዳዮች አምላካችን ባንድም በሌላም ማስተማረን ሰውም ግን ያስተውለው ምን ያለው መጽሐፈ ኢዮብና እንድናስተውለው በልባችን እንዲያሳድርልን በዚህም በሌላም የነገረን ሁሉ አምላካችን በቸርነቱ በልባችን ጽላት ጽፎም የምንኖርበትን የምናስተውልበትን ከህይወታችን እንዳያጠፋብን የሱ የቃሉ ባለቤት የመድኃኒዓለም የተቀደሰ ፈቃዱ ይሁንልን። እንግዲህ ባንድም በሌላም ብለን ከዚህ ፊት ያቀረብናቸውን 6ቱንና የዛሬውን ጨምሮ በዚሁ በሰብስክራይብ አድርጋችሁ በምትከታተሉት በማህደረ ተዋህዶ የመንፈሳዊ አገልግሎት ዩቲዩባችን ላይ ፕሌሊስት የሚለው ላይ ብትገቡ አንድ ላይ ሆኖ የቀሩትንም ታገኛችኋላችሁ እንዲያጠራጥር ሆኖ ብለው የቀረቡ ናቸው። እንግዲህ እስከዛሬ ያልሰማችሁ ዛም እየገባችሁ ሌሎቹንም ማዳመጥ ትችላላችሁ። እግዚአብሔር አምላካችን አሁንም የቸርነቱን ስራ ሰርቶልን ደግሞ በቀጣዩ እንዲሁ በሌላ መርሃ ግብር እንመለሳለን ብለን እሱን አምላካችንን ተማምነን የይቅርታ አምላክ የረዴት አምላክ የበረከት አምላክ በየጊዜው በየሰዓቱ የሚያስተምረንን ለክስ ለወቀሳ ለመፈራረጃ እንዳያደርግብን ደጅ እየጠና ነው። የዛሬውን ጠቅለል ለማድረግ እንሞክራለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የዛሬውን መልእክቶች ያገኘነው ህብረ ስርዓት ዘቤተ ክርስቲያን ኦርቶዶክሳዊት ከተባለው መጽሐፍ፣ ብሂለ አበው ከተባለው መጽሐፍ፣ አምስቱ የንስሐ መንገዶችና ሌሎች ከተባለው በቅዱስ ዮሐንስ አፈወርቅ ከተሰጠው ትምህርት ቀንጨብ ተደርገን የወሰድነው አራተኛ እትም መጽሐፍ ላይ እንዲሁም ከዌብሳይት ላይ አግኝተን ነው ከድረገጽም አግኝተን ነው ወደ እናንተ ያመጣ ነው። ለሁሉም እንግዲህ አምላካችን በዚች በነጻች በጎላች በተረዳች በተዋህዶ እምነታችን እንድንጸና እንድንጽናና የሚያጠይቁ መልእክቶችንን ነው አምላካችን የነገረን ያስተማረን። በሁሉም መልኩ እንግዲህ ለፍሬ ለበረከት እንዲያደርግልን እየተማጸን ነው። በቀጣዩ ደግሞ በሌላ መርሃ ግብር እንመለሳለን ብለን እሱን አምላካችንን ተማጽነን እንለያያለን። በቀጣዩ በቅዱስ ጳውሎስ መልእክት ላይ የጀመርነውን ሁለተኛይቱ የሐዋርያዊ ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎችን እናነብላችኋለን። እሱን እንግዲህ መቼም ያው ሁላችሁ መጽሐፍ ቅዱስን ገልጠን እያንዳንዱን ለማንበብ መቼም ጊዜ ለሌለን ሰዎች የበለጠ ቁጭ ብለን የምንሰማው ይሆናል። መጽሐፉን በአንዴ ስለምንወጣው ያኔ ብዙ ነገሮችን ብዙ ቁም ነገሮችን ምንም እንኳን ትርጓሜ ትንታኔ አንድም እየተባለ የሚፈታም ቢሆን እንዲሁ በቁም እንኳን መልእክቱን ማዳመጥ የበለጠ ህይወት በረከት ስለሚሆነን ብለን በማሰብ ነው ያንን እንግዲህ ወደ እናንተ እያመጣን ያለ ነው። እግዚአብሔር አምላካችን አሁንም እንዲያስተምረን እንዲመክረንም ፈቃዱ ይሁንልን። የምህረት የደግነት ባለቤት አምላካችን ሀገራችን ኢትዮጵያን በአይነ ምረቱ ይመልከትልን፣ ደጉን ጊዜ ያቅርብልን፣ የእኛንም የሁላችንም መጨረሻ በቸርነቱ ያሳምርልን፣ ለሰማያዊ ማዕድ ያብቃን። አሜን። ይቆየን።